سلام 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 ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ ሁሉ ሰላም ነው ሁሉ አማን ነው እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን ዋው እንግዲህ በዚህ ቻናል ብዙ የተለያየ ቪዲዮዎችን እየሰራን እንገኛለን በተለይም ደግሞ በቴክኖሎጂ ዘርፍ በዲቪ በአድሰንስ በጉግል አድሰንስ በዩቲዩብ ቱቶሪያል እንዲሁም በተለያየ ነገሮች በማይክሮሶፍት office products በArcGIS በእና በሌሎች በተለያዩ ነገሮች ላይ በጣም ብዙ ቪዲዮዎችን እየሰራው ገኛለሁ ማለት ነው እንግዲህ እንደሚመቻችሁ ተስፋ አድርጋለሁ ይሄን ቻናል እንግዲህ ማሳደግ ይተበቀባችኋል ማለት ነው በዛሬው ቪዲዮአችን ደግሞ እንግዲህ አንድ አሪፍ የሆነ ቪዲዮ ይዤ መጥቻለሁ እንግዲህ እሱ ምንድነው ArcGIS ላይ እንግዲህ የምንሰራውን ካርታ እንዴት አድርገን ሌቭል ማድረግና እንዲሁም ደግሞ እንዴት አድርገን ለተለያዩ ቦታዎች የተለያዩ ከለር ወይም ቀለማትን መስጠት እንደምንችል አሳያችኋለሁ እንግዲህ የግድ አርክጂአይኤስን በመንሰራበት ጊዜ ወይም ደግሞ የጥናት ቦታን በመናዘጋጅበት ጊዜ ብዙ የሚጠበቁ ነገሮች እንዳሉ ሁሉ እንግዲህ ደግሞ ዛሬ በአንዱ ፓርት ብቻ ማለት ነው ሌቭል ማድረግ ለምሳሌ እዚህ ጋር እንደምታዩት እንግዲህ ካርታ አለ ይሄ እንግዲህ ግዙፍ በሆነው በአርክጂአይኤስ ወይም ደግሞ በ አርክማፕ አፕሊኬሽን ወይም ሶፍትዌር ነው ማለት ነው እየሰራውትኛ ያለውትኝ ስለዚህ ይህ ካርታ እንግዲህ የትኛው እንደሚወክል ማወቅ አይቻልም እንደምታዩት እዚህ ጋር ከርሰሩ እንደሚያሳየው ይሄኛው ማን ይሁን እንደምታዩት እንግዲህ ዩኒፎርም የሆነ ካለር ነው ነገር ግን በክልል ፓርቲሽን ተደርጓል ማለት ነው ሶ የትኛው እንደሆነ ማወቅ ስለማይቻል እንግዲህ የትኛው ነው የሚለውና ለተለያዩ ክልሎች የተለያዩ ቴሪቶሪ ወይም ደግሞ ባውንደሪ የተለያየ ቀለማትን በመስጠት ምርጥ አድርገን ካርታችንን ማሳመር እንዴት እንደምንችል ነው ማለት ነው ማሳያችሁ እንግዲህ እንደምታዩት አርክማፕ ሶፍትዌራችሁን ትከፍታላችሁ ስታርት ትሉና እንግዲህ እዚህ ጋር እንደምታዩት እኔ አርክጂአይኤስ የሚለው ስር ነው ያለ እቺን አንድ ጊዜ ክሊክ ሳደርጋት እንደምታዩት አርክማፕ የሚላል ማለት ነው እንግዲህ ሙሉ ቪዲዮውን ከበፊት የሰራሁት ቪዲዮ አለ ከላይ በማሳየው ሊንክ ማግኘት ትችላላችሁ ነገር ግን ይሄንን አርክማፕ የሚለውን ኦፕን ዘምታርጉበት ጊዜ እንግዲህ ይሄ ፕላትፎርም ወይም ደግሞ ይሄ የመስሪያ ቦታ ይመጣል ማለት ነው ሶ ከዚህ በኋላ እንግዲህ እንደምታዩት ይሄ ሌአውት ቪው ነው እንደምታዩት እንግዲህ እዚህ ጋር ቪው ብላችሁ እንደምታዩት ዳታ ቪው ብትሉት ካርታው ብቻ ቁጭላል ማለት ነው ነገር ግን እንደምታዩት ቪው ብላችሁ ሌአውት ቪው ወምትሉበት ጊዜ እንግዲህ በሌአውት ወይም ደግሞ ወረቀታችሁ ላይ በመታስቀምጡት ልክ ይቀመጣል ማለት ነው እንግዲህ እንደምታዩት ይሄው ወረቀታችሁ ላይ አሁን ማሳነስ ማተለቅ ወይም ደግሞ የተለያዩ ነገሮችን መጨመር ትችላላችሁ ማለት ነው ሶ በሌአውት ቪው ነው እንግዲህ ማሳያችሁ ማለት ነው ሶ እንግዲህ ወደ ቁም ነገሩ ስንሄድ እንግዲህ እንደምታዩት አሁን ማፕን ኢንሰርት አድርጌያለሁ ያው እንግዲህ እንደተለመደው ማፕ ባንድም በሌላም ኢንሰርት መሆን ይችላል እዚህ ጋር እንደምታዩት ፕላስ የምትሏን ምልክት በመንካት እንደምታዩት አር ዳታ ወይም ደግሞ ፕላስ የምትሏን አንድ ጊዜ በመንካት ዳታያ ወይም ደግሞ ሼፕ ፋይሉ ያለበት ቦታ ላይ ሄዳለሁ እንደምሳሌ የኔ ኢትዮ ኦሪጅን ኢትዮ ወረዳ ኢትዮ ዞን የሚል ባውንደሪ በዚህ ቦታ ላይ ያለኝ ማለት ነው እዚህ ፎልደር ላይ ያለኝ ማለት ነው እናንተም እንግዲህ ያው ይሄ ሼፕ ፋይል ከየት ይገኛል ወይም ደግሞ ይሄን ሼፕ ፋይል እንዴት አድርገን ኢምፖርት እናደርጋለን የሚለውን ከመጀመሪያው ቪዲዮ ላይ መጀመሪያ ሰራሁት ላይ ስላለሱ ማየት ትችላላችሁ አሁን እኔ ግን ኢትዮ ኦሪጅን ወይም ደግሞ የኢትዮጵያን ካርታ አስገብቻለሁ ማለት ነው እንደምታውስ አስገባው ይሄ ይመጣል ማለት ነው ሶ እንግዲህ አሁን ይሄንን እዚህ ጋር እንደምታዩት ላየር የሚላለኝ ይሄኛው እንግዲህ ቴብል ኦፍ ኮንተንት ወይም ደግሞ የምሰራበት ቦታ ነው ይሄ እንደምታዩት ይሄው መንቀሳቀስ የሚችል ነው እንደምታዩት ይንቀሳቀሳል ግን ብዙውን ጊዜ ሪኮመንድድ የሚደረገው ከዚህ ከሌፍት ሳይድ በኩል ነው ማለት ነው ስለዚህ እንደምታዩት እዚህ ጋር እንግዲህ አሁን ካለሮች እንደምታዩት አንድ አይነት ካለር ነው ከዛ እዚህ ጋር እንግዲህ ራይት ክሊክ አደርጋለሁ እንደምታዩት እንግዲህ በመጀመሪያ ካለሩን ልቀይር ነው ከዛ ፕሮፐርቲ የሚላል እዚህ ጋር እንደምታዩት ዋው ፕሮፐርቲ የሚለው ጋር ከገባው በኋላ እንግዲህ እንግዲህ ፕሮፐርቲ የሚለው ጋር ከገባው በኋላ እንደምታዩት ሲምቦሎጂ የሚላለ ከዛ ካታጎሪ የሚለውን አንድ ጊዜ ነካለው ከዛ እቺኛዋን አጠፋታለሁ እቺኛዋን እንደምታዩት ኦል አዘር ቫልዩ የምትሏ ራይት ነበረች አሁን አጠፋዋት ከዛ አድ ኦል ቫልዩ የሚላገኘው እንደምታዩት ካለራችሁን እዚህ ጋር መምረጥ ትችላላችሁ የፈለጋችሁትን አይነት ካለር እዚህ ጋር ሞልቷል የፈለጋችሁትን መጠቀም ትችላላችሁ ዋው ከዛ በኋላ እንግዲህ እንደምታዩት እኔ አሁን ይሄኛው መረጥኩትኝ ይሄኛው ከመረጥኩ በኋላ አድ ኦል ቫልዩ ለዋለሁኝ ከዛ ኦኬ ለዋለሁ ወይም ደግሞ አፕላይ ትሉና
اوكي ترطالاجو واو دم تاوت انجدي هون كارتاچن دم تاوت ايو زوم ان زوم اوت ماارك تشلالاجو التن كتاچناچو ب سكرول باتن ويم دو ماوز متتقمو ب سكرول باتل ود لاي ستلوت دم تاوت مينيمايز نو ود تاچ ستلوت دگمو التن تاچناچو ماكسيمايز نو مارچ نو سو انجدي دم تاوت هون انجدي يتلايو بوتاوچ يتلايي قلماتن اگنتوال انجدي دم تاوت مارچ نو اهون گن يتينيو قلم يتينيو اندميوكل انوقم اهون دمو هلتينيو ناساياچوالو ازيو لاي انجدي تماطونا انجدي دم تاوت ايتيو اوريجين 2013 ميلون رايت كليك تارغوبتنا انجدي من ميلون تنكالاچو دم تاوت ليبل فيتشرز ميلال ليبل فيتشر معناته انجدي ياندندون بشيب فايل ويم دمو ب ከለር የተለያዩትን ነገሮች ስማቸውን ስጥልኝ ይያልኩት ነው ሌቭል ፊቸር አለዋለሁኝ ዋው ሌቭል ፊቸር ስለው እንግዲህ አሁን ሁሉንም ሌቭል አድርጎልኛል እንደምታዩት ግን ትንሽ ዙም ላርገው ስለማይለያችሁ ማለት ነው አሁን ዙም ሳርገው እንደምታዩት በደንብ ይታያችኋል አይ ቲንክ ሶ ይሄው እንደምታዩት ይሄው ፔንሻንጉል ጉምዝ ይላል አሁን ሳብ ወደ ላይ ስታረጉት ደግሞ እንደምታዩት ይችኛዋ አማራ ክልል ውስጥ ያለ ጣና ሄቅ ነው ማለት ነው እንደምታዩት ዋተር በዲ ነው ቀዩ ደግሞ ከላይ ያለው እንደምታዩት ይሄው ትግራይ ይላል አሁን በጣም ዙም ስላደረኩት ነው ሶሪ እንደገና ይሄው እንደምታዩት ይሄ በሰማያዊ ከለር ያለው አማራ ክልል ነው ይችኛዋ ደግሞ የጣና ሃይቅ ናት ማለት ነው አሁን እንግዲህ ወደ ታች ደግሞ እንደዚህ ታረጉት በሙሉ ይሄው አዲስ አበባ እዚህ ጋር ውጭ አድርጎልኛል እንዲሁም ደግሞ ወደ ታች አሁንም ስለው ትንሽ ዙም አውት ስላደርኩት ይሄው ይሄኛው ደግሞ ኦሮሚያ ይላል በሙሉ እንግዲህ ምን አድርጎልኛል ማለት ነው ሌቭል አድርጎልኛል ማለት ነው አሁን ላተንሽ አሁን ይሄው እንዳለ በሙሉ ይሄው ደቡብ ይለኛል በሙሉ እንዳለ አድርጎልኛል ማለት ነው ስለዚህ እናንተም የትኛው የትኛው እንደሆነ ማወቅ ትችላላችሁ ማለት ነው እንግዲህ ቴክስቱን በነገራችን ላይ እዚህ ጋር ትንሽ መጨመር ትችላላችሁ ቴክስቱ አሁን የገባው ቴክስት ጨመር እንዴል ከፈለጋችሁ እዚህ ጋር እንደምታዩት ትጨምሩታላችሁ ቦልድ ታደርጉታላችሁ ከዛ እስኪ 48 አሁን እንደምታዩት በደንብ ይታያል ብዬ አስባለሁ እዚህ ጋር ይሄው ሶማሊ ይላል እንደምታዩት በሙሉ በቃ አሁን እንዳለ አስቀምጦልኛል ማለት ነው ስለዚህ መልሼ ይሄው ሳረገው በሙሉ እንዳለ የኢትዮጵያ ካርታ የፈለኩትን ቦታ ይዞልኛል ማለት ነው አሁን ይሄው ሌቭል ሆኖልኛል ጨርሻለሁ አሁን እንግዲህ ምናልባት እናንተ የምትፈልጉት ለምሳሌ ይሄኛው የአማራ ክልልን ካርታ ሰማያዊ ነው ከለሩ እንደምታዩት ይሄንን ቢጫ እንዲሆንላችሁ ወይም ደግሞ ሌት እንዲላችሁ ከፈለጋችሁ እዚህ ጋር እንደምታዩት ቴብል ኦፍ ኮንተንት ላይ እንደምታዩት ሄዱና አማራ ይላል አማራ ይላል ከዛ አሷን አንድ ጊዜ ይችን ቀለሟን ይችኛዋን ብቻ አንድ ጊዜ ትነኳታላችሁ ከዛ ቢጫ እንዲሆንላችሁ ከፈለጋችሁ ቢጫ ታረጉትና ኦኬ ትሉታላችሁ ዋው ይሄው እንደምታዩት ቢጫ ሆኗል ማለት ነው ይሄኛው ብቻ የፈለጋችሁት ብቻ ተቀይሮ ቢጫ ሆኗል ማለት ነው እንደገና ደግሞ ሌላ አሁንም እንዲሁ ለምሳሌ ሐረሬ ወይም ደግሞ ኦሮሚያ ክልል ለምሳሌ ከፈለጋችሁ ኦሮሚያ ክልል ሌላ ላይን ይሁንልኝ ወይም ደግሞ በዚህኛው በማን ኦቨርሌይ የሆነ ከለር ይኖረው ብትሉ እንደዚህ ብታረጉት ተመልከቱት አሁን ይሄን ከለር እንዴት አይነት እንደሚሆን ማለት ነው ስለዚህ በቀላሉ ይሄው እንደዚህ ያደረጋችሁ መቀየር ትችላላችሁ አያችሁት ለት ያለ እናንተ ጥናት ቦታ ለት ያለ ከለር ለት ያለ ሼፕ ወይም ደግሞ ለት ያለ ካራክተር እንዲኖረው አደረጋችሁ ማለት ነው ስለዚህ በዚህ በሁለቱ ሲስተም አንደኛ ከለር ወይም ደግሞ ሌቭል ከለሩን ማስተካከል ሁለተኛ ደግሞ ሌቭል ማድረግ የትኛው ካርታ ወይ የትኛው ሼፕ ፋይል የትኛውን ክልል የትኛው ቦታ ይወክላል የሚለውን ማሳየት እንችላለን ማለት ነው ዋው እንግዲህ በዛሬው ቪዲዮ ለማሳየት የፈለኩትኝ እነዚህን ሁለቶች ነጥቦች ነበር አንደኛ ከለር ሁለተኛ ደግሞ ሌቭል ማድረግ ወይም ደግሞ ፊቸር ሌቭል ማድረግ ነው በቀጣይ ቪዲዮ ደግሞ ሌሎች የአርክጂአይኤስ ጥበቦችን ምርጥ የሆኑ ጥበቦችን እንዴት አድርጋችሁ ካርታችሁን ማሳመር እንደምትችሉ ሌሎችም እንዲሁ ከመሰረታዊ ካርታ በተረፈ ፎሬስት ወይም ደግሞ የማውንቴን ወይም ደግሞ የውሃ ካላት ሌሎች ነገሮችንም እንዴት አድርጋችሁ ማስገባት እንደምትችሉ በደንብ አድርጌ አሳያችኋለሁ ለዛሬ እንግዲህ ያዘጋጀሁት ቪዲዮ ይሄንን ይመስል ነበር እንደምመቻችሁ ተስፋ አድርጋለሁ ቻናሉን ሰብስክራይብ ላይክ ኮሜንት አድርጉ ዛሬ እኔ በዚህ ጨረስኩኝ በተሻለና በአማራ ቪዲዮ እስከምንገናኝ ድረስ ቻው